የፍቅር ክሊኒክ ር ላይ ያለው ግፊያና ወረፋው በጣም እጅግ በጣም የትህትና ከዚህ ሰዓት በፊትም እስከ ከሁለት እስከ አራት ባለው ሰዓት ቢሆን በጣም ደስ ይል ነበር። ውድ ታማሚዎች ወደ ገባው ስትለብሰው እኮ ነጯን ልብስ የዶክተሮቹን ልብስ ይጨምራል፣ ኃላፊነቱ ይጨምርብሃል። በጣም በተቻለ መጠን ደግሞ ሴቶች ይበረታታሉ። ዛሬ ሄሎ፣ የእነሱ ቀን ነው። ሄሎ፣ ታዲያ ምንድን ነው? ልትቆጪ ነው እንዴ? ተረጋጊ እንጂ። ማን ልበል? እኔ ልንገርሽ፣ ከአመት በላይ ሆኖኛል ይህን ስልክ ስፈልገው በየአስር ደቂቃ። እሺ፣ መጀመሪያ ስምሽን ከዛ ደግሞ እድሜሽን ከመግባታችን በፊት ወደ ሌላው ጉዳይ እኮ ነው። ትሮፒካል ህመሜ በቃ እኔ ልንገርሽ፣ መመገብ ነው የምፈልገው። እኔ ሌላ ምንም ክሊን ነኝ እኔ መመዝገብ ነው የምፈልገው። ምንድን ነው የምትመዘገቢው ነገር? ስለምን? በቃ ለሊት የምትደውሉት ይሄ የምትፈልጉት ምንድን ነው? መማር የምትፈልጊው ምናምን የምትሉት ነገር በጣም ደስ ይለኛል መማሩ። አዎ፣ አሁን ግን ምን መሰለሽ፣ ስምሽን አልነገርሽንም። ችግር የለም። አሁን የፍቅር ግን በዚህ ድምጽ የፍቅር ጉዳይ ነበር። የፍቅር ኬዝ አለ። አምጪ ያለሽ ያለሽ ካለ አልጠፋትምሽ። ጥሩ አጋጣሚ። ፍቅረኛ አለሽ? ችግር አለ? ያልታመመችው ችግር የለም። ምንም ችግር የለም። በቃ እኔ ስፖርት ካለ መመዝገብ ነው የምፈልገው። የአንቺ ጉዳይ መመዝገብ ነው። ስለዚህ ቆይ ስልኩን አትዝጊውና ስሞን ኤፍሬም ይመዘግብሻል። ስልክሽን ስጭው። እንግዲህ ጣሱ ይወጣልሽ፣ ይደወልሻል አስፈላጊ ነገር ሲሆን። ደህና ደሪ። ማባከን አልፈለክም ይሄን ድምጽ አይደል? በዚህ ሌሊት መታ ሁሉ ወረፋ ጣልቃ ገብታ ምን ታደርጓል? ትሮፒካል ለመመዝገብ ነው የፈለግሽ? እሺ፣ ሌላ ሰው ቢገባ ጥሩ ነው። ጎበዝ። እሺ። አይ ኤፍሬም ያነጋገራት ነው ገና። አይ እሱ ሌላ ነገር ይመዘግብ ይመዘግብ። አይ አይ ቅሌት አታንሳዎች፣ ሌላ ነገር እንዳይፈጥር ቶሎ ተቀበልና ወደ ጉዳይ ገባ። እንዴ ሌላ ታሪክ ታወራለህ እንዴ? ሄሎ ሄሎ፣ እንደምን ደህና መጣሽ? ቆይ ይሄ ዶክተር አስቸግሮኝ ነው። ማን ልበል ስምሽን? እህቴ እባላለሁ። እሺ። እድሜሽስ? ፍጹም እድሜ 19 ልጅ ነሽ ገና። ምን ተፈጠረ ማለት የእህቴ ባል በጣም እያስቸገረኝ። ወይ ጉድ! እሺ። በቃ ማለት እንዴት ነው ከአቅሜ በላይ ሆነብኝ በጣም ማለት ነው። ምን ነገርም አልቻልኩም ማለት። እነሱ በትዳር ውስጥ ነው ያሉት? አዎ። ማለት አንድ አራት አመት ሆኗቸው ልጅም አላቸው በማለት። ታዲያ አንቺን ምንድን ነው የሚልሽ? ምን አለሽ? ያው የፍቅር ጥያቄ ነው ማለት አንድ ላይ ነው የሚኖረው እነሱ ማለት ነው። እነሱ ጋር ነው የሚያደጉት እኔ። እሺ። እና ያው እሱ የኢኮኖሚ ጥገኝነት ፈለገ ያው ማለት እንዴት ነው እንዲ ሊገር ያው ሁሉ ነገር የሚሸፍንልኝ እሷን የቤት ምናምንም እሱ ነው ገብቷል። እና ያው ለእሷ መናገር አልቻልኩም። አንደኛ ነገር አንድ አስታመኝ፣ ሁለተኛ ነገር ደግሞ በእሷ ፊት የሚያደርገው ነገር በቃ እንዴት ነው ገብቷል አይደል? ልክ እንደ ልጅ ማለት ነው። ለልጁ እንደሚያደርግ አይነት እንክብካቤ እያደረገልኝ ያለው በእሷ ፊት ማለት ነው። እና ያው ኮሌጅ ምናምን እሱ የሚያስተምረኝ በእርግጥ እና ለእሷ ደግሞ የተለየ እንክብካቤ ያለው ገብቷል። እና ያው ሌላ ቤተሰብ የለም በኛ ብሷ ሁሉ ማለት ነው። እና ያው ሁሉ ነገራችን እሱ ነው የእውነቱ ከሆነ እና ያው ልናገር እንዴት ነው ገብቷል። አንድም እሱ ከኔ በላይ እሱ ነው የምታምነው ከድርጊቱ አንጻር በእሷ ፊት ከሚሆነው አንጻር ገብቷል። ለእኔ በጣም እንደሚያስብልኝ ምናምን ነው የሚያደርገው የሚያሳየው ወቅት እና ለእሷ ደግሞ የተለየ ፍቅር ላለው ነገር ነው የሚያደርገው እና በቃ አንዳንዴ ይሄ ጉዳይ ከቤትም አልፎ አሁን ለምሳሌ ውጭ ትንሾች ምናምን ይመጣል ገብቷል። እና ጓደኛም ነበረኝ ይሄ ቦይፍሬንድ ማለት ነው እና ምን እንዳሉ አላውቅም። ተለየኝ ገባ ካደል ፍቅረኛሽ ተለየሽ ማለት ያው እሷ አናግሮታል ምናምን እና ያው ለእሷ ደግሞ መጥቶ እንዴት ነው ቁጥጥር ነገር የለም
አሃ ተመጥፎ ምናምን ዱሽካ እንግዲህ ያ ነገር ደግሞ ሷም እንደምታስብ አስበው። አዎ ግን አሁን ለሱ ምን አልሽው አንቺ ታዲያ? ያን አልፈልግም ማለት በግልጽ ለሱ ነግሬያለሁ። እና አንድ ማለት የሱ አክስቱ ምናምን በጣም ለኔ ትቀርበኛለች ለቤተሰብና ያው እሷ ለሷም ነግራት ነበረ እሷም ሸሸችኝ። እና ማለት የማይታመን ነገር ነው እንደማለት ማለት ነው። እና ያው እንዳልኳት አይሚን ኮሌጅ እና ወደ ሀረብ ሀገር ምናምን ለሚሄድ በጥብቅ ማድረግ ነው ከሱ ሽሽት ምን ፕሮሰስ ጀምሬ ላልክልኝ ምናምን አካባቢ እንዴት እንዳወጣ አላውቅም። ያው አበላሸብኝ ፓስፖርት ምናምን ቀደደብኝ እዛ አረገ እና የሆነ ጊዜም በቃ ወጥቼ ነበር ከቤት። ግን ፍጹም ፓስፖርትሽን ሲቀደው አትሄጂም ሲልሽ እህትሽ ምን ትላለች ታዲያ? ያው እሷ ማለት እሷ እንዴት ነው እንድማር ምናምን የምትፈልገው እና ልነግር ነው እና ወጥቼም ነበረ ሳልነግራት ማለት እሷ ምንም አልታስፈልግም አልችልንም አታምነኝ ገባ በጣም ትሰበራለች እናቴ ናት። እና ወጥቼ ከቤት በፎን የሚያሳዘኝ እና ያብላዱ በይነት ከመጥቶች ጋር በቃ ማለት እንጃ ምንም የሆነ በቃ መሰናፈኛ ነው ያጣሁት በሱ ጉዳይ ማለት ነው። ግን ከመሆኑ ደግሞ በቃ ለረመቅ የሆነ በግልጽ ማለት ነው ጣም ሲመሽ ምናምን ክላስ ይሄን ወደ ክላስ መምጣት ምናምን ይበባካለን ከምንየው ምናምን የሚሄደው በቃ ምንድን ነው ያለሽ? ምንድን ነው በተጨባጭ ግን ያለሽ ነገር ምንድን ነው? ወድሻለሁ ምናምን ነው የሚልሽ? ምንድን ነው ማስቸገርም ጭምር አለ ማለት በጣም እንዴት ነው ዋናው ጥያቄው እሱ ነው። በባካለን የሆነ ሪሌሽን ነገር እና እንዴት ነው ደስ የማይሉ ነገሮች ማለት ነው የሆነ ከኔ ያታመልሽ የምትል ነገር አሳድቄሽ ምናምን ደበቅ ዛ ነገር እና የሆነ በቃ ከባድ ሁኔታ እንዳለብን ነገር በሰላም እንደምንኖር ከፈለግሽ ደስ የምንልሽ የምልሽ ነገር አድርጊ ነገር የሚለኝ ሌላ የቤተሰብ አካል የለም ወይ እንዲህ ወላጆች ወይም ደግሞ የቅርብ ተለቅ ያሉ ሰዎች? ማለት ተለቅ ያሉ ስ እንዳልኩ ቤተሰብ ያምፍትቻ ፈልች ሚላል ሰብ ለንበታቸው ምናልባት ገጠር ምናምን ሊኖሩ ይችላሉ። ግን ግንኙነት ነትም እሱም ብቻ ማን ኖሮ ጓደኞች እንኳን የላትም እውነት ለመናገር። ግን አንቺ አሁን ፍጹም ከነሱ ቤት ውጭ ሆነሽ ሌላ ቦታ የመኖር ምንም እድል የለሽም? እንደዛ ማድረጋት ሽም እንዳልኩ ሙክር ያለው በባ ካደለ እና ያው እንዴት እንደሆነ አላውቅም። በቃ እየሆነ ያቀብኛል እና ይህ ነው ከሻራም ሳልጣላ ነገር አለ አደለ ለመውጣት ምናምን ብለን ሙክር ያለው እና ጓደኞቼ ጋም ለሴት ጓደኞቼ ጋም ማለት ነው ሙክር ያለው ያው ያቀደኝ እንደሚላቸው አላውቅም። በቃ እሺ ግንኙና አይሆንም ምናምን ነገር ይላሉ። ፍጹም የእሷስ ጓደኞች የእህትሽ ጓደኞች አሉ? እሷ የምታምናቸው የምታከብራቸው ጓደኞች የእህትሽ ጓደኞች? ይህን ያልፍ ጓደኛ የላትም። በቃ እሱን ብቻ ነው ማለት ከማንም ጋር እንድትገናኝ አይፈልግም ምናምን በቃ እሱን ብቻ ታንብትኖር ነገር የለም ከምት ነገር በላይ የምትወደው በጣም ማለት ነው። በጣም የሚያሳዝን ነገር ነው። እኔ ግን አንድ ለእኔ የሚሰማኝ ነገር መናገር እፈልጋለሁ በዚህ ጉዳይ ላይ አንቺ በጣም ለቤተሰቡ ቤተሰብሽ ላይ ጥሩ ነገር መጥፎ ነገር እንዳያጋጥም በጣም ብዙ ነገር ያደረግሽ ልጅ ነሽ። በዚህ እድሜ እንደዚህ አይነት ችግሮችንም ደግሞ መጋፈጥም በራሱ ቻይነትሽንና ጠንካራነትሽን ነው የሚያሳየው። በነገራችን ላይ አሁንም ችግር ውስጥ እንዳለሽ ነው ለእኔ የሚታየኝ። ምናልባት ይህንን ነገር እየተናገርሽ ባለሽበት ሰዓት ራሱ ችግሮች ሊደራረቡብሽ እንደሚችሉም መገመት ይቻላል። እና በእኔ የሚታየኝ ምንድን ነው አሁን የመጨረሻው ደረጃ ላይ ነው የተደረሰው። እንግዲህ አሁን ሰሞኑን ደግሞ በተኛሽበት ክፍሎችም ጭምርም እየመጣ እየረበሸሽ ነው ያለሽው እና ከዚህ በላይ መስዋዕትነት ለቤተሰብሽ፣ ከዚህ በላይ መስዋዕትነት ለእህትሽ በቂ ነው ነው የምለው። በእኔ ውስጥ የሚሰማኝ ስሜት ምንድን ነው፣ በእርግጠኝነት የሚፈጠሩ ነገሮች ይኖራሉ። በአንቺ ምክንያት ቤተሰቡ ችግር ውስጥ ሊገባ ይችላል። ያንቺም ነገሮች በትምህርትሽ ላይ በሁሉም ነገር ላይ አስቸጋሪ ደረጃ ሊደርስ የሚችልበት ነገር ሊያጋጥም ይችላል። አሁን ያለሽበት ነገር ግን በጣም ከአቅም በላይ የሆነበት ሰዓት ነው። አይተሸዋል። ለመውጣትም ፈልገሽ አልሆነልሽም። ቤተሰብ ውስጥም ያለው ነገር አስተካክለሽ ለመኖርም ያልቻሽበትም ጊዜ ነው የነበረው እና አሁን ግን እንደኔ የሚታየኝ ሁለት ነገሮች ነው በማድረግ ያለብሽ። አንዱ ለዚች አንድ ለሆነች እህትሽ ነገሩን በደንብ በግልጽ ማስረዳት የሚመጣውን ነገር
አክሰፕት በማድረግ ማለት ነው። በቃ የሚመጣው ነገር ሁለት ነገር ነው። አይ ይሄ ነገር ሰው ይሄን ያደርግም ብሎ ካንቺ ጋር ችግር መፈጠር ነው፣ ወይም ደግሞ የተፈጠረውን ነገር አምና ነገሮች ለማስተካከል መሄድ ነው። ሁለተኛው ነገር በዚህ መልኩ ደግሞ ማሄድ ከሆነ ወደ ህግ ክፍል መሄድ ነው ያለብሽ። በህግ ከለላ ውስጥ ደግሞ መቀመጥ የምትችበት ምድልም አለሽ ማለት እሱም ልክ ነው እንዳልኩ። ከዚህ በፊት በፖሊስ ምናምን አንኛል ጊዜ ያለው ከሚጠፋች ነገር እንደውም ብቀውል ውስጣለች ምናምን ነገር እና ለህዝ መናገር ላልከው ደግሞ ማለት ነው በቃ ማለት አሳምኖታል ስለ እኔ ጉዳይ ማለት ነው። እንደውም ከራሷ ብል የኔ ነፍነት ለሱ ነው የጣለችው እና ወደ ስንት ቤት ጋር መደርሰኝ እሱ ነው ገብቷል። ምን ማድረግ ትችያለሽ አሁን? እኔ ደግሞ የሚታየኝ ማለት ነው ፍጹም በጣም አስቸጋሪ ውስብስብ እንደሆነ እያየ ነው ነው ይሄ ልጅ ጥሩ ሰው አይደለም። ከትዳር ውጪ ለዛውም ደግሞ ከሚስቱ እህት ጋር እንደዚህ አይነት ነገር ማሰቡ ጥሩ አይደለም። መጥፎ ሰውና ጥሩ አለመሆኑን የሚያሳይ ነው። እንዲህ አይነት ሰው ደግሞ ለእህትሽም ይገባታል ብዬ አላስብም በበኩሌ ማለት ነው። ለዚህ ነገሮች ደግሞ መፍረጥረጥ አለባቸው። አንቺ ላይ እንደዛ የሚያደርግ ከሆነ በውጭም ደግሞ ሌሎች ሴቶች ጋር መሄድበት ምክንያት አለ ማለት ከባድ ነው፣ እርግጠኛ ባንሆንም። ስለዚህ ይሰማል ፍጹም ነው። እሺ በቃ ችግር የለም። ጭራሽ ደግሞ አሁን መጣ። ይሄ ነው መልክ ቅድምም የተናገርኩት አሁንም አደጋ ላይ እንዳለ። አዎ ስለዚህ እኔ ግን ማስበው ተጨባጭ ማስረጃዎች ሊኖራት ይገባል። ለምሳሌ በስልክ የሚያወራት ከሆነ ቴክስት የሚያደርጉ ከሆነ ወይ ክፍሏ መጥቶ የሚያወራትም ከሆነ ማስረጃ ልትቀርጸው ወይ የሆነ ነገር ልታደርግ ይገባል። ምስክር ሊኖራት ይገባል እንድትታመን ማለት ነው። ከዛ ያንን ይዛ መጀመሪያ ለእህቷ እንግዲህ ጓደኞች የሉኝም ማለች፣ ግን ለእሱም ጓደኞችም ቢሆን ለብቻ ሌሎች ሰዎች ጉዳዩን አስረድታ ሽምግልና እንዲገቡበት። ያም አይሆን ከሆነ ግን ለራሷ ለእህትየው ነግራ ማስረጃዋን አቅርባ በቃ መለያየትም ካለባቸው እንደዚህ አይነት ነገር ከሚያደርግ ሰው ጋር ሚስትዮ መኖር የለባትም። ልክ ነው አረ እንዴ? አዎ ይሄ ምናልባትም አሁንም ጥቃትም ሊደርስባትም ይችላለች። ልጅ እየደረሰባት ነው እንጂ አሁን ከአሁን በኋላም ራሱ ይህን ነገር ከተሰማ በኋላ ራሱ በቃ ይቀጥላል። ይሄ ነገር ይቀጥላል ሊፈጠሽን ማለት እያዳመጠችም ከሆነ እኛን ምናልባትም ደውላልንም ቴክስትም አድርጋልንም ሌሎች ነገሮች ላይ ብናወራም አሪፍ ነው ለዚች ልጅ ዶክተር። አዎ እንግዲህ ወይ ቴክስት አድርግልን እና ተጨማሪ ነገር እንግዲህ ከባለሙያ ከኛ ሳይሆን ከሌሎች ባለሙያዎች ምን ማድረግ አለባት ወደዛም መኪል ይቻላል። ከለላ ላይ የምትሆንበት በተለይ ከዚህ ከሴቶች መፍት ጋር የሚሰሩ ድርጅቶችም ይህንን ነገር ማንሳትና መከራከርም ይችላሉ። በደንብ ብቻ እንደዚህ አይነት ነገሮች በየቤተሰቡ መፈጠሩ በጣም ነው የሚያሳዝነው። በጣም በቅርብ በሆነ ቤተሰብ ውስጥ ይህ ማስረጃ ተያዝበትና ታጋልጠው ነው የምለው ለእህትየውም ለምንም በቃ ይሄ እሷንም ለዛችም አይገባም ለሚስትየውም። እሺ እሺ ትንሽ አይ እንቀጥል እንጂ በዚህ ስሜታችን እኮ አሁን ነገሩ ግራ ጋብቶን ያለ ነው። እሺ ሌላ ሰው ይግባ። ኤፍሬም መቀበል ጀመረ በጎን ሳንቲም እንጃ። ሄሎ ሌሎ ይሰማኛ። በጣም ጥሩ ስም እድሜ ብሩክ እባላለሁ ከዱከም 20 ዓመት። እሺ ብሩክ ከዱከም እርግጠኛ ነኝ ቀለል ያለ መሆን አለበት ጉዳት አድርገን። እሺ ምንድን ነው ጉዳዩ? ምን ነው ግዳማ አንተ ብሩክ? ደወለቻ ሲያስበው እሷ ቀደመችበት የራሳቸው ጉዳይ ሁኔታ የምንክምና ነው ሌላ። እሺ ስም እድሜ? ስም ገብረ ሚካኤል እባላለሁ። እሺ እድሜስ? እድሜ 23። እሺ ገብረ ሚካኤል እንዴት ያደርግሃል? እስቲ አሁን መጽ መሰለ የዛሬ ሳምንት ነው የሆነ ታክሲ ላይ የሆነች ልጅ ተዋወቅ። እሺ እና ስልክ ተጫየሁን እና በቃ እኔ ባለትዳር ነኝ ሚስኮላርግ አለች እና ስልኬን ወሰደች እና ከዛ ስልኬን ወደ ስልክ አደወለች እና ከዛ በኋላ በቃ እየደወለች ምንም ለከፈች ታድለ ይህንን ስም አናገኘ ልጄ። እሺ ምን እያልካት ነው አሁን? በቃ እኔ ተይ ባለ ትዳር እና እስከ ትዳሬ አታስተናግድ ምናምን ስላል ምንም መሰማ አልቻለች። እናንተ ለምን ስልኳን ታነሳለህ?
ላይ ጫምል አርጋ ፈደውል ማርስ በተለያየ ማለት ነው። አሃ በቃ እሱን እንኳን ተፈልገህ ራስህ እየነሳው በቃ እነዛ ላይ ተላዩ ስልኮች አታንሳቸው ምልክስጣቸውና አታንሳቸው ይሄ ነው በቃ መዳን እና ስጀውል ደሞ ይቅርታ አሁን ስራ ላይ ማትለቀህ ከሆነ ማለት አሁን ይቅርታ ስራ ላይ ነኝ አሁን ላነጋግርሽ አልችልም ይያልክ ፍላጎት እንደሌለ አሳያት በቃ ይግድኮ እንደ አንተ ባለ ትዳር ነህ እንዴት ነው ማለት ነው ያው ሄጂ እንኳን ሰፈሯ እንዳለ እንኳን ሩቅ ነው በጣም ከአዲስ አበባ ወጣ ይል በጣም ይርቃል ሰባት ቤት ሰፈር ያልክ መስሎኝ ሌላ ቦታ ማለት ነው አንተ የት ነው ያለኸው አንተ እዚህ እኔ አዲስ አበባ ነኝ እሺ እና ምን ግንኙነታችሁ ስንት ጊዜ ነው የቆያችሁት አረ አልቆየንም ውጭ ሀገር ነበረች እሷ እና ከመጣች ወደ ሶስት ወር ምናምን ይሆናት ነው በሶስት ወር ግን ሁለት ጊዜ ተገናኝተናል ከዛ በፊት ትተዋወቃላችሁ አዎ በፍቅር አብራችሁ ነበራችሁ ማለት አልነበርም ማለት ዝም ብሎ ግንኙነት ነው የነበረው እንደ ጓደኛ ነው የነበራችሁት አዎ ማለት አንዳንዴ ቴክስት ምናምን አደረግላት ነበር በማድረግላት ነገር ይገባታል ያው እንደመፈልጋት ታውቃለች አሁን ከመጣች በኋላ ግልጽ ነገርኳት በቃ ምን አለች ስትነግራት ደንግጣ ሰባት ቤት ገባች በጣም ደስ የሚል ደስ አላት በቃ ለዛ ነው ሰባት ቤት ሄደችው 300 ኪሎ ሜትር ሸሽታ ሄደች እንዴት ደስ አላት ማለት ምን አይተህ ነው ደስ አላት ያልከው በቃ ይሄን የፍቅር እንትን ታቀርብላት የፍቅር ጥያቄ ታቀርብላት ደስተኛ ሆነች እኮ ምን አለች አራክ አዎ አይ እኔም በቃ ወድሃለሁ ምናምን እኔ ወድሻለሁ በጣም አፈቅርሻለሁ እና ሀሳብሽ ምንድን ነው ምናምን ትላት እኔ አፈቅርሃለሁ እኔም ወድሃለሁ የሚል ነገር አቀረበችልኝ እሺ ከዛስ እንዴ ወዴት ሄደ አንተ ራስህ እኮ ጥሩ እኮ ነበር ለምንድን ነው ግን ወደ ክምላ ብትገባ ነው የሚሻለው እኮ መጀመሪያም ደግምለታ እኮ ለምን እንደ ሄደች ማወቅ የለብንም እንዴት ወጣ እናት በጣም ነው የምናመሰግነው ከኛ ጋር ነበራችሁ የኢትዮጵያ ሊንክ አድማጮች በሙሉ ከምሽት ለዚህ በኢንተርኔቱ ምክንያት የዚህ አሸናፊዎቹን ስም ማውጣት አልቻልኩም እንግዲህ እንዳወጣ ነው እንገልጻለን እስከ 7 ሰዓት ቢሆን ጥሩ ነበር ዛሬ ፕሮግራሙ ለማንኛውም እናደሩ ኢትዮጵያ ለዘላለም ትኖር